በጌታችሁ ላይ ፊት ለፊት ይቆማል በትዳራችሁ ላይ በአገልግሎት ላይ በውሩጫችሁ ላይ ፊት ለፊት ይቆማል አሜን የተኛው ጉዳይ yes ዛሬ ማታ ከብዙዎቻችሁ ላይ ጉቶች ይነቀላሉ አሜን ጉቶች ይነቀላሉ አሜን ይነቀል ይነቀል ከራስና ከበሰቦች ይነቀል ይነቀል قوم ሁለቱ እጅን ከፍ አድርገን አይንን ጨፍን አሁን ተቃውሞ ሁሉ ሰው ይቃወማል ጀላባ ሀዲጋላቦስ በጌታ በኢየሱስ የተኛ ጌታ በኢየሱስ አንተ ትናገራለ እግዚአብሔር ያፍን ቃል ያጸድቃል ነገሮች ሁሉ ያማረ ይሆናል ከእንግዲህ በኋላ ጨለማ ባንተ ቤት አይሰራም ክፋት አይሰራም በህይወት ተቃወሰን ሽባቶኝም ካንሰር ኤችአይቪ የሞት መንፈስ 666 አውሮ ዘንዶ ተቃወሰን Tabarara, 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 tab
Hallelujah. እንዴት ነሽ? ምንድን ነው ከባልሽ ጋር ያለው ጉዳይ ምንድን ነው? ከባልሽ ጋር ይጣላኛል። ዝም ብሎ ይጣላል። ለምንድን ነው ሁሌ ይገላል ለምትዩ? ገላለው ነው ምለው። እሱ ነው የሚልሽ? እኔ እሱን ገላለው። አንቺ ነሽ የምትዩ? ጉባኤ ለጌታ ክብር ይመጣል። አለን ታጅም ጨባለው ሷለውስ ከዛሬ ማታ ጀምሮ በኢየሱስም ስውር እጆች ይመታሉ። አሜን። ስውር መንፈስ ይመታል። አሜን። በትዳራችሁ ላይ በልጆቻችሁ ላይ አሜን። በስራ ቦታ አሜን። አጠፋለሁ የሚል ኮላ የተላከ ዛሬ ምንጩ ይመታል። አሜን። አሁን አንቺም ነፃ ወጥተሻል፣ እሱም ነፃ ወጥቷል። መንፈሱ ተመቷል። ትዳርሽ ተፈውሷል። ከሱ ከራሱ አምስት ወልጅ ያለሽ። አሜን። ደሳለስ ሃሌሉያ። እይ ጨብጨባችሁ ለጌታ ክብር። ከዚህ በላይ ስራዬን የሰራህልኝ መንገዴን ያቀናህልኝ ስራዬን የሰራህልኝ መንገዴን ያቀናህ በለዋ አማኑኤል ከፍ በለለች ኢየሱስ ከፍ በለ። ማናንተ ድግምት ድግምት ነ ሌላስ ድግምት ሌላስ አሳድጋታለሁ። አ ይሄን ወልስ ከዛሬ ጀምሮ በል ከዛሬ ህይወቷን ልጆቿን በሰቦቿን ለቂቄት ወደ ሲኦል ይወርዳሉ። ዳግም አልመለስም በል። አሁን ሶስት ጊዜ በኃይል ጩና ሂድ አንተ በል ጩናክ በኃይል ጩሁ። አንድ የመጨረሻ ወይ ጸባሎ ሷለ ወይ አንሳ ይሄንን ሰው ይሆናል። ዛሬ በመምጣቱ ተናደሃል? ተናደል አርብ ለታ መጥቼ ቅዳሜ ለታ ተላንትና ቅዳሜ ለታ ፈራሃ ጀሞት ነበርን። አዋሪ ዛሬ 5 አመት ነው ራጂ ያየውን አዋሪ ላይ ያለው ምወጣ ብዙ ብር ይዞ ይሄደ እኔ እንዴት መጣለሁ ብዬ
ደብቀ ኮኖ ጀመት አንተ አው ደብቀ ኮኖ ማናንተ ውስጥ ያለ እኔ ወይ መስጊድ ብቻ ኮኖ እኔ መስራት ኮኖ ማለት ጅማ ከተማለ መንፈሳዊ ነገር ሚቆም አልፈልገም አንተ አው ጅማ ከተማለ ጅማ ከተማለ ምሰራ መንፈሳዊ መቆም አልፈልገም እኛ አይ ጅማ ከተማ ወንጌል እንዲሰበክ አትፈልገም አልፈልገም ምን ታደርጋለህ ምን ታደርጋለህ ወንጌል ኮኖ ከተማይቶ ይወስታል መስጊድ አይቆምም ወንጌል ሊሰበክ አትፈልገም አው ወንጌል ከሰበከ መስጊድ እንዴት አርጎ ይቆማል አላማ ይሄ ነው? አዎ። አላማ ይሄ ነው? አዎ ሐዋሪ ምናምን መግባት እኛ ደብቀናል ብዙ አመት። እዛ እንዲገባ አትፈልገም? አዎ አዎ። አወራው። ሐዋሪ ከገባ ማዝ ቸርች ጠግላለ ከተማ። ከዛሬ በኋላ ትችላለህ? አይችልም አቀበል። ትችላለህ ወይ? አጣልኩ። ናው ደኔ ሻው። ዛሬ ተይዛሃል። አዎ። ከፍ አድርግ ጅኖ ደላይ። ከዛሬ ጀምሮ በል። ከዛሬ ጀምሮ ከዛሬ ጀምሮ ነፍሱን ነፍሱ ህይወቱን ህይወቱ ዘመኑን ዘመኑን ለቅቄ ለቅቄ የትኛውም አይነት የትኛው አይነት በኢትዮጵያ ላይ በኢትዮጵያ ላይ በጅማ ላይ በጅማ ላይ ያለኝን ያለን ስራ ሁሉ ስራ ሁሉ አፍርሼ አፍርሼ ላልመለስ አልመለስ ወደ ሲኦል ወደ እገባለሁ እገባለሁ ሶስት ጊዜ ባልጩና ውጣ በኃይል ሁለተኛ ሁለተኛ በኃይል የመጨረሻ ሰዓት ይብላ በኢየሱስ ጀምጣባለሁ ሷለውስ እ